በአምስት ነው የሚዋቀረው ኢንጂን ቦዲ ቻንሲ ፓወር ጎማ ኢንጂን በሶስት ኔድ ሲንደር ብሎክ ሰተኮባ ሰንተጋጅ ክፍል አለው ሉብሪኬሽን ፓወር ኮሊንግ ፒስተንስ ኢንቴክ ኮምፕሬሽን ፓወር ኤግዞስት ከቁልፍ ማን አለ ስታርተር ከዚያ ፌላይል እሺ ካምሻፍትና ክራንክሻፍት በምን ይገናኛል በቤልትና በጊር አማካኝነት እሺ ሲንደር ሄድ በማን ይለካል ስኳድራ ፍሬር ጌጅ አረ ፍሬር ጌጅ አሁን ለምሳሌ ይሄ መሪ ስንት አይነት ተግባር ያከናውናል አራት አይነት ካጫ ሰር አሁን ለምሳሌ እንደዚህ የምታደርገው ግን ካንተ ላይ ስለማላቅ አረ አሁን ለምሳሌ ክራንክሻፍት ምን ይባላል ክራንክሻፍት ማለት የኢንጂኑ የጀርባ አጥንት ከካናን ታስራ መንጆርናል ከመንጆርናል ፒስተን ሲድሪንግ አለው ኦሪንግ እና ኮሚሽኒንግ አረ ይሄ 8 አረ 8 ፒስተን አረ 8 ፒስተን ስለ ቫልቮች ስንት ናቸው አሁን አራት ፒስተን 8 ቫልቭ አረ አንድ ፒስተን ላይ ሁለት ቫልቮች አሉ ኢንቴክ እና ኤግዞስት አረ ያ ቫልቭ ማን ይለካዋል ያንዲኬተር ስክሩ ድራይቨር የሚለካው መሳሪያ ፓርትነር ካሪፐር ማፍ ፓርትነር ካሪፐር ጥልቀት ጥበት ስፋት